ሰላም ሰላም፣ ጤና ይስጥልኝ። በየቤታችሁ ሆናችሁ እንዲት ቴሌቪዥን በያላችሁበት ሆናችሁ ዓለም ላይ ያለ ቴሌቪዥኖች እንዴት መከታተል ትችላላችሁ? ኢትዮጵያ፣ ሱዳን፣ ሱድ፣ ሁሉም ነገር በቃ ኢማራት፣ አሜሪካን፣ ሁሉም ዓለም ላይ ያለ ቴሌቪዥን እንዴት መከታተል እንችላለን የሚለውን አብራችሁን ቆዩ። ቴሌቪዥኒ መነ ኬሰን ቴሰኒ ብልብለ ኬሰኒን አካሚት ዱካ ኢላሉ ደንዴሰን ቀጥታ አካሚት ወጅን ቴሰኒን እገፈቹ ደንዴሰን ብልብለ ኬሰኒ ረት ቀጥታ ከንሲኒ ደበርሱ ታጀቹዳ አከሱመስ ቴሌቪዥኒ መከና መነ ኬሰን ቴሰኒ ብልብለ ኬሰኒ ራይ ከንሲኒ ኢላልተኑ ቴሌቪዥኒ ቁልቁሉ ከን ኩታን ቀምን ከን ኦንላይን ዮካሞ ሊቪን ይሳና መረክስ ቀጥታ ቴሌቪዥን ራይ ከነገፈተኑ አኩመ ቴሌቪዥን ትከንስ ነገፈተኑ እቹዳ ቀጥታ ነው የምትዳምጡት። እንግዲህ ቀጥታ ነው ያው እንደ ቴሌቪዥን ነው የምትዳምጡት እንጂ ሌላ ነገር አይደለም ማለት ነው። ኮዱን እኔ ከዩቲዩብ ቻናሌ ስር አስቀምጣለሁኝ ወይም ደግሞ ኮሜንት ላይ አስቀምጣለሁኝ። እናንተ ከዛ ወስዳችሁ ታስ ገቡታላችሁ ማለት ነው። ያው አፕሊኬሽኑ የትኛው ነው? ዞል ቲቪ ይባላል። ዞል ቲቪ ያው ይሄኛው ነው። ዛል ቲቪውን እንከፍታለን። ከዛ ምን ይመጣል የሚለውን አብረን እናያለን ማለት ነው። ባዬ ከነመት ሶሎዳ ማልተከድፉ ወሊላ ላይችሁዳ ዋው አማኩኖ ሃላከናን በኔ ጅረጀችሁዳ የመን ረትን ጎዴ ቱሬ በናጅራ ሀይግ ነው ይችላል። ኦኬ ሺ በቀጥታ እስቲ ኢትዮጵያ ላይ አድርጌ ላሳያችሁ። ኢትዮጵያ ላይ አሁን ማን ቴሌቪዥን ላይ ፕሮግራምን እያለ አብረን እናያለን። ኦሮምኛ ነው፣ አማርኛ ነው፣ ትግርኛ ነው። አሁን ኦንላይን ሆኖ ሊቭ የሚቀዳው ማን ነው? ከቴሌቪዥን ማለት ነው። አብራችሁን ቆዩ። የኛው ከቴሌቪዥን ራማ ቀጥታ ነው ደበርታጅሩ ይላላችሁ። ዳማ የመን ረምቡሴ ጅራ አማ ኢትዮጵያ ረሚያ ቦሱም ነው። ኢትዮጵያ ረክ ነው አዲስ ቲቪ ለመተረጅ ረጀቹዳ ሸንተሚ ሰደ ቲቪ ሸንተሚ ሰገድ 358 እና 359 ነው አሁን ቴሌቪዥን ላይ የሚገኘው ማለት ነው። እሱን ነካ እናደርጋለን። አንድ ጊዜ ነካ ስናረግ ይከፍትልናል ማለት ነው። ዋው ኦኬ አማ ኩኖ ቀጥታ አሳጅ ረጀቹዳ ዶክተር አብይ አህመድ ኩኖ ቀጥታ ዳንካን ዱብ ሳጅር ተንጀቹዳ ይሆ ይዞ አንዳንድ ኃይሎች ይህ አዲስ የብልጽግና ፓርቲ አዳይ ስርዓትን የሚያመጣ የፌዴራል ስርዓትን የሚያጠፋ የሚል አሉባልታ ሲነገሩ ይደመጣል። ይሁንና ቴሌቪዥን ሁለተኛ ረድጎኔ ሃላሉ ኦኬ ሀማ ኢሰካነ ሸበካዳ ሸበካ ከየቹዳ ካና ዳንኩቴ ኢሰካነ ረንቲ ዳይራሜ ባዬ ባዬ ከነመት ቶሉ ዳይቹዳ ኦኬ አማ ኢትዮጵያና ከነቲ አማ ጀረከነት ረጅረ ስኒን ሀጀዱ ሀማሞሜ ገረ ኢማራትፋ ሰገንታን አማ ከማሪፋት የቹዳ ከን ኢትዮጵያ ረት ዴማ ጅሩ አማ ሳቲ አማ ከነረት የቹዳ ቴሌቪዥኒን ኦሮሚፋ አማ ሰገንታ ሳቲ ምት የቹዳ ሰገንታ ገልገላ ረት ኒ ድፋ አንሌ ባይ ነት ቶሌ ቱሬ ወኒ ኩኒ ኢስኒፍ ደበርስ የቹዳ ኦኬ አማ ገረ ኢማራት ሜ ሲናጌሱ ኢማራት ረቲ እሽናገር ሲሳይቹል አኩማ ገርተን ኢማራት ረጌሰን ጅራቹላ ዩናይትድ አረብ ጆቾን ጋር ዱባይ ዳ ዱባይ ላይ አርግ ያለው እስኪ ድራማው ምን ይመስላል የሚለውን ነካ አርግ ላሳያችሁ። ሁሉም ድራማ ነው ማለት ነው። ሁሉም ድራማ ነው። ያው እንደምታዩት ቲቪም አለ ድራማም አለ። ሁሉም እንደ ቴሌቪዥን መቀያየር ትችላላችሁ ማለት ነው። ዋው በጣም ደስ ይላል። ያው
አሁን እየቀዳው ስለሆነ ሊቪው እየሰራው አይደለም ማለት ነው። ግን ሲዘጋው በጣም ይሰራልና በጣም አሪፍ እንደሆነ እነግራችኋለሁ ማለት ነው። ዋው! ይኸው እንደሚታዩት በቀጥታ ነው ማለት ነው። ቴሌቪዥን የኢማራት ዩናይትድ አረብ ይሰራል ማለት ነው። ቀጥታ እያሳየኝ ነው ማለት ነው ቴሌቪዥን። ዋው! በጣም ደስ ይላል። እንደ ስልካችሁ ላይ መጠቀም በጣም አሪፍ ነው ማለት ነው።